ተቆራጭ አላት ብሎ ለልጄ ተቆራጭ አድርጎላታል። ايه ባልሽ ና ግንተሹ ወደ ከፍታሽ እስክትመለሽ ድረስ እስክትመለሽ ድረስ ለልጅሽ ወተት መግዣ የኛ ቤተ ክርስቲያን አንድ አንድ ሺህ ብር ወር እየመጣሽ ወሰጅ ከዚህዋ አሁን ተግናለሁ። በድግምት በመግብ የበላ ውጣ በሚልበት ሰዓት እኔ ወጣሁኝ። ረፍትነሳ ተዳሩ ረፍትነሳ ቤቷ ረፍትነሳ ኢኮኖሚዋ ረፍትነሳ ጤናዋ ረፍትነሳ ሰላም የላትም ማለት 42 ጊዜ ተደግሞባታል። ዘመኗ ወደቀ ወደቀ ታይ ና ና አምጣ ወደዚህ እሳት ይብላል። ኖ ታይም ኖ ታይም ኖ ታይም ኖ ታይም ተነስቷል ተነስቷል የመቃብር ደጃፍ ተከፍቷል ድንጋዩ በሩ ተንከባል ከፈኑ ብቻ ነው አስክሬኑ የታል እውነትም ኢየሱስ ተነስቷል። በጌታ በኢየሱስ ስም ለዚህ ላደረሰ የጌታ ክብር ይሁንለት፣ ለእግዚአብሔር ክብር ይሁንለት፣ ለእግዚአብሔር ምስጋና ይገባል። ሆኖም ግን እኔ ስሜ ሪያና ጌታቸው እባላለሁ። የደሴ ልጅ ነኝ። ደሴ ተወልጄ አደኩ። ሆጤ ሰፈር ተወልጄ አደኩ ነኝ። ሆጤ ሰፈር ተወልጄም ባድግም በህይወት ዙሪያዬ ያው ወደ ውጭ ወጥቼ ብዙ ጊዜ ቆይቼ ተመልሻለሁኝ። በዛ አጋጣሚ ግን ባለቤቴ ውጭ ዜጋ ነበረ። ብራድ ራንዶልፍ ይባላል። የሚጠራው ያው በራንዶልፍ ነውና እሱ ጋር ያው ልጅ አለኝ ሴት ልጅና ያቺ ልጅ ይዤ በመንከራተትበት ሰዓት በዛ በአጋጣሚ ችግር ደሴ ላይ በነበረውም ችግር ምንም ደሴ ላይ ችግር አጋጥሞኝ ስለነበረ በዛ ወጣሁኝ። በወጣም አልከፋኝም። እግዚአብሔር ነቢይ ደረሰን ሰጥቶኛል። መንፈሳዊ አባት ሰጥቶኛል። ለኔ የማንነት ጸጋ ያለው አባት አግኝቻለሁኝ። ብቸገርም እንዳልቸገር አድርጎኛል። ተርቤ እንዳልራብ አድርጎኛል። በቃ ከጎዳና ላይ እንዳነሳኝ ቆጥረዋለሁ። እግሬ ሳይሆን ወደ ነብይ ደረሰ ወሰደኝ። እግዚአብሔር ክርስቶስ ነው ወደ ነብይ ደረሰ እንድሄድ ያደረገኝ። ያነሳሳኝ ነብይ ደረሰ ነይ ብሎ ጠርቶኝ ሳይሆን እግዚአብሔር ሂጂ ብሎ ተናግሮኝ ወደ ነብይ ደረሰ እንድሄድ ተፈቅዶልኛል። ሆኖም ግን ነብይ ደረሰ አሁንም ቢሆን ለልጅሽ አትራብም፣ አይኔ ያየ በህይወት ያለሁኝ እግዚአብሔር ፈቃድ ነውና ልጅሽ ተቆራጭ አላት ብሎ ለልጄ ተቆራጭ አድርጎላታል። ይሄ ባልሽን አግንተሹ ወደ ከፍታሽ እስክትመለሽ ድረስ እስክትመለሽ ድረስ ለልጅሽ ወተት መግዣ የኛ ቤተ ክርስቲያን አንድ አንድ ሺህ ብር ወር እየመጣሽ ወሰጅ ከዚህዋ አሁን ተግናለሁ። እሺ ነብይ ደረሰ ቃላት ያጥራል። የድሃዎች አባት ነው። የወደቁትን የሚያነሳ መንፈሳዊ ትልቅ ጸጋ ያለው አባት ነው። ይሄን መናገር ወዳለሁኝና ባለኝ አጋጣሚ ግን እዚህ ቦታ እንድመጣ ያደረገችኝ በቃ ኮንፈረንስ ስለነበረ በረከት ትባላለች የድሬዳዋ ልጅና በረከት ሲሳይ ትባላለችና ለምን አንሄድም ሪያና ነብይ ደረሰ መጥቷል ብላ ይዛኝ መጣች። በመጣሁበትም ሰዓት ግን በድግምት በመግብ የበላ ውጣ በሚልበት ሰዓት እኔ ወጣሁኝ። ረፍትነሳ ተዳሩ ረፍትነሳ ቤቷ ረፍትነሳ ኢኮኖሚዋ ረፍትነሳ ጤናዋ ረፍትነሳ ሰላም የላትም ማለት 42 ጊዜ ተደግሞባታል። ዘመኗ ወደቀ ወደቀ ታይ ና ና አምጣ ወደዚህ እሳት ይብላሃል። ሶጣም ያው መንፈሱ ወጣልኝ። ሊቀቃትና ፍሪ አ ከወጣልኝ በኋላ ባልሽን ልጥራ ወይ ይምጣ ሲለኝ ይምጣ ልጄ ያላባት መቅረት የለባትም ብዬ ስናገር እሺ በዚህ ወር መጨመሪያ በዛኛው ወር መጨረሻ ላይ ይደውልልሻል አለኝ። ራንዶልፍን በናዝሬቱ ጌታ በኢየሱስም በፊታችን ባለው ጥቂት ቀናትና ወራት ውስጥ ባስቸኳይ ካለበት ቦታ እንዲደውል አዝዣለሁ። እሺ አሚን ብዬ ተቀብዬ በተባለው ቃል መሰረት ሄድኩኝ። ከሄድኩኝም በኋላ ልክ በተናገረኝ በወር መጨረሻው ላይ በ22 ማለት ነው አሁን ያለፈው መጋቢት 22 ላይ ስልክ ጮኸ። በሚጮህበት ሰዓት አናውን ነምበር ይላል። ግራ ገባኝ። ይሄ ስልክ የውጭ ስልክ ነው ለምንድን ነው ማን ነው የሚደውልልኝ ብዬ
ጥያቄ ውስጥ ገባውና ስልኩን ሳነሳ ብራድ ራንዶልፍ ነኝ አለኝ። በለው በሚልብኝ ሰዓት መፈጠሬን ጠላሁኝ። ማመንም አቃተኝ። በቃ ውስጤ ተረበሸ። ለምን እኔ 5 ወርና 6 ወር ይመስለኝ ነበር የተለያየሁት። ለኬ በሰዓቱ የተለያየ ነው ለአንድ አመት ሆኗል። እና ቀኑን ሲቆጥርልኝ አመት ሆኖናል። እንዴ እኔ እኮ 5 ወር ነው የመሰለኝ አልኩኝና፣ አይ እኔ ህልም አይቼ ነው የደወልኩልሽ መልእክት ልላክሽ አለኝ። የት ነው የምትልከኝ ስለው፣ ከ2 አመት በፊት አናውንት ቲቪ የሚል ትከታተያለሽ ወይ ሲለኝ፣ እኔ አልከታተልም አንተ ስለው፣ እኔ ከ2 አመት በፊት አናውንት ቲቪ የሚል እከታተል ነበረ እና ያ ቲቪ የሚያገለግለው ነብይ በህልሜ መጣ። ልጅ ማርያም ተሰዳለች ልጇን ይዛ፣ አንተም ልጅና ሚስት ተሰደዋል፣ ሚስትና ልጅ ስለተሰደዱ በእግዚአብሔር መዳፍ ውስጥ ናቸው ብሎኛል። በእግዚአብሔር መዳፍ ውስጥ ናቸው፣ ልጅና ሚስትህ እናተረግ ተቀበለኝ ብሎ አለኝ። እንዴ በቴሌቪዥን ነው የማየው በሞባይል ብዬ ስል ሳይ፣ በሞባይልም አልያዝኩም ቴሌቪዥንም አይደለም፣ ስባንን በህልሜ ነው። እንዴ መደወልም አለብኝ በህይወት አሉ እንዴ እነዚህ ሰዎች ብዬ ሻማ ተበርቶ ነው የተላከለት። በህይወት እንደሌለንና እንደ ሞት ነው የተነገረው ለሱ። ሻማ ተበርቶ ልጅም ሚስትም የሉም ተብሎ ተነግሮታልና እንደ ሞትን ነው የሚያውቀው። ያው በአጋጣሚ ግን እህቴ ስትጠቀመው የነበረውን ስልክ እኔ ይዤዋለሁኝ። በዛ ስልክ ለምን የእህቷ ስልክ አለ እስኪ ልደውል በሚለው አጋጣሚ ፈልጎ ሲደውል እህቴ መስላው ነበር የደወለው። ሲደውል እኔ ነኝ ያነሳሁት ስልኩን። እንዴ ብራድ ነኝ ሲል ማመን አቃተኝ። እንዴ ልደውል ቻልክ? ስልኩንስ እንዴት አወቀው ስለው፣ አይ ስልኩን ያወቅኩት ድሮ ስትደዋወይበት የነበረው ከእህትሽ ጋር የነበረው ስልክ ነው። እንዴት አንቺ ያሽው ሲለኝ፣ እኔ ያዝኩት እሷ የለችም ስለው፣ በቃ ደነገጠ እና መልእክት ልላክሽ አለኝ። የት ነው የምትልከኝ ስለው፣ በቃ አናውንት ቲቪ ላይ የሚያገለግለው ነብይ ጋር ልላክሽ። ልጄን በእግዚአብሔር ቸርነት እየኖረች ቢሆንም አሁንም ቢሆን አደራ ልስጠው፣ ኢትዮጵያ መጥቼ ልጄን እስክቀበለው ድረስ ና ተረከብ፣ ልጅና ሚስትህን ተረከብ ይልሃል እግዚአብሔር ብሎ ስላለኝ ልጄንም መልሼ እኔ በአደራ መልሼ እንድሰጠው ፈልጋለሁ እና ይህን መልእክት ንገሪልኝ፣ ለነብዩ ንገሪልኝ አለኝ። ባለይ መሰረት እኔም ለእግዚአብሔር ሰው ተናገርኩኝ። የእግዚአብሔርን ሰው መደወል ብቻ ሳይሆን አሁን ደግሞ በቀጣይ እሱም ይመጣል አንቺንም ልጁንም ይወስዳችኋል ብሎ ቃል አውጥቶልኛል። በእግዚአብሔር በመንፈሳዊ አባቴ አምናለሁ። በመንፈሳዊ አባቴ ማንነት ቅባት እተማመናለሁ። ቅባት የሞላለት ስለሆነ ባለው ቃል መሰረት እኔም ልጄም ወደ አሜሪካ እንደምንሄድ አምናለሁ። ቃል አውጥቶልኛል። በቃሉ መሰረት ይፈጸማል። ጸጋው የበዛለት አባት አለኝና። ሆኖም ግን አሁንም ልናገር የምወደው ነገር ምንድን ነው? ነቢይ ደረስ የድሃዎች አባት ነው። የወደቁት ሰዎች አንሺ ነው። አባት ማለት ቃላት የሚያጥር አባት ነው። በቃ እንደዚህ ነቢይ ተብሎ የሚባል ከነቢያትም ነቢያት የነቢያት በቃ ይሄ የእግዚአብሔር ጸጋ የፈሰሰበት የተሞላበት ነቢይ አባት አለን። ልናገር የምወደው ነገር በአንድ ነቢይ ብዙ ነቢይ አትናገሩ። አንድ ነቢይ ባጠፋ ሁሉም ነቢያት መነገር፣ ይሄ ከእግዚአብሔር ጸጋ ታጣላችሁ። እባካችሁ ወገኖቼ ልነግራችሁ ይሄ የምወደው ነገር ምንድን ነው? ጸጋው የበዛለት ብዙ ነቢይ አለ። በአንድ ነቢይ ብዙ ነቢይ አትናገሩ። ነቢያቶች ሁሉ የመጡት ለዓለም ሕዝብ ለዓለም አቀፍ ነው። ለኢትዮጵያ ሕዝብ ብቻ ሳይሆን ለዓለም አቀፍ የቆመ አባት አለኝ። እሱም ነቢይ ደረስ ነው። በሙሉ ቅባቱ የምተማመንበት አባት አለኝና አሁንም ቢሆን በነቢይ ደረስ ቅባት የተሞላ አባት አለኝ። አሁንም ቢሆን እባካችሁን ያላገኛችሁትን ነብስ ያልተገባላችሁን ህይወት ከምትኖሩ ለተገባላችሁ ህይወት ብትኖሩ እኔ እመርጣለሁ። እባካችሁን የነቢያትን ስም አታጥፉ። ከራሳቸው አሳልፈው የሚረዱ ናቸው። ራሳቸው ተርበው ድሃን የሚያነሱ ናቸው። የታረዙትን የሚያለብሱ ናቸው። እባካችሁን ያበዱትን በሰንሰለት የሚፈቱ ናቸው። እንዲህ አይነት አባት አለኝ። እሱም ነቢይ ደረስ ነው። እንደ ነቢይ ደረስ ብዙ የተቀባ ሊኖር ይችላል፣ ግን ለየት ይላል የነቢይ ደረስ አባትነትና ቅባት። እኔ አባቴን ቅባት አውቀዋለሁ። ደረቴን ሞልቼ አፌን
አረስርሽ የምናገርበት አባት አለኝና እባካችሁን አባታችሁ አላችሁ ኑ ቶሎ እህቴ ነይ ወንድሜ ና የተከፋበትን መልስ ታገኛለህ እህቴ ነይ የተከፋሽበትን መልስ ይመለስልሻል በነቢ ደረስ በኩል ነይ ባክሽ ነይ ተጠይቅሻለሁኝ አሁንም ቢሆን የናቴ ልጅ እህቴ ልነግርሽም ወደው ነይ ይሄ ዓለማዊ ህይወት ይብቃሽ ይሄ ጫት ማላመጥ ህይወት ይብቃሽ ይህ ማንነት ይወጥቶ ይሁና እባክሽ ነይ ወደ እግዚአብሔር ቤት ነይ ይህን ለምንሻለሁ በእግዚአብሔር ፊት ተንበርክኬ ጠይቅሻለሁኝ እህቴ ዓለም አቀፍ ያላችሁ ሁሉ እህቶች የእግዚአብሔር የሰጠኝ እህቶች ኑ ጫት አታላምጡ ኑ ቶሎ ወደ እግዚአብሔር ቤት ልለምናችሁ ኑ ቶሎ የቡትን አንገት አትያዙ ኑ የጫትን ቀርጥ አትቀፉ ኑ ቶሎ ደረሳ ይመስል ሃይላንድ በጎያችሁ ይዛችሁ አትሽከርከሩ ይሄ በውስጣችሁ የሚያሽከረክራችሁ መንፈስ ነው ይሄ መንፈስ ይመታላችሁ ቅባት ባለው አባቴ በነብይ ደረስ ኑ ቶሎ ይሄን ልነግራችሁ ፈልጋለሁ ባካችሁን በውጭም ያላችሁ በአገር ውስጥም ያላችሁ ኢትዮጵያውያኖች ኑ ተፈወሱ እንዲህም ከዓለም ውጭ የምትኖሩ የማንኛውም ዜጋ የሆናችሁ መንፈሳዊ አባት አለ ኑ ቶሎ ለዓለም የቆመ አባት አለ ኑ ቶሎ እንዲጸለይላችሁ እኔ ጥሪ ላቅርብላችሁ እኔ ጥሪ ልንገራችሁ ባካችሁን ተንበርክኬ በእግዚአብሔር ፊት ልለምናችሁ በእግዚአብሔር ፊት ልለምናችሁ እባካችሁ ኑ ቶሎ ነቢያት ሁሉ ሌባ አይደለምና በአንድ ነቢያት ሁሉም ነቢያት እንዲሰደብ እኔ አልፈልግም እኔ አልፈቅድም ጥሩ አባት አለን ነቢይ ደረስ ኑ ቶሎ ጥሩ ቅባት አለው አባቴ ኑ ቶሎ ቅባቱን ስታዩ ስትፈወዙ የዛን ሰጥ እውነት ነው ትላላችሁ ይህንን ሁሉ የምታዩ እስላምም ሆንሽ ሙስሊምም ሆንሽ ክርስቲያንም ሆንሽ ማንኛውም ነይና የእግዚአብሔርን ቃል እንድትካፈይ እኔ ጸልይልሻለሁ ለአባቴ የምነግርላችኋለሁ እባካችሁ ይሄ ጫት ለእናንተ ምን አይደለም ይሄ መጠጥ ለእናንተ ምን አይደለም ይሄ ሲጋራ ለእናንተ ምናችሁም አይደለም እኔ ልንገራችሁ ኢትዮጵያ ያለ ህዝብ የኢትዮጵያ የሚኖር ህዝብ አሜሪካ ምኑም አይደለም የውጭ ስላልኖርኩበት ያንን ዓለም ተውትና አሁን ወደ አባታችሁ ቤት እንድትመጡ እኔ እማጸናችኋለሁ በእግዚአብሔር ፊት እንዲህ ተንበርክኬ በእግዚአብሔር ፍቅር እኔ ጠይቃችኋለሁ እባካችሁ ኑ ቶሎ በጌታ በኢየሱስ ስም ልናገር የምወደው ነገር ምንድን ነው ነቢይ ደረስ መንፈሳዊ አባቴን ጨምሮ ሙላት እንዲሰተው እኔ እጸልያለሁኝ የአባቴን ጸጋን ያውቀዋለሁና አሁንም ቢሆን እኔ እጸልይለታለሁ ትዳሩ እንዲባረክ ኑሮው እንዲባረክ ልጆቹ እንዲያድጉለት እንዲባረኩለት በእግዚአብሔር ቤት በቃ እድሜ ልካቸውን የእሱን ልጆች ምትክ ሁነው እንዲያገለግሉ የነቢይ ደረስ ቅባት ወደ ልጆቹ እንዲመጣ እኔ እጸልያለሁኝ ይባርከዋለሁ ዘመኑ ይባረክ ነቢይ ደረስ እሱ ብቻ የድሆች አባት ስለሆነ ዘመኑ ይባረክ አሁንም ደግሜ እናገራለሁ ዘመኑ ይባረክ እድሜው ይባረክ በረከቱ ይለቀቅለት እሱ ደስ ያለበት ቦታ ቤተ ክርስቲያን እንዲተክል እኔ ጸልያለሁ በዚች ባለችኝ ቅባት በጌታ በኢየሱስም ነቢይ ደረስን እድሜውን ረዘም ያድርግለት ለኢትዮጵያ ህዝብ ሲል ለእኔ ሰብ ብቻ አይደለም እንደኔ ለተቦሳቀሉት እኔ እንደኔ ለተቸገሩ ሁሉ እንደኔ በቃ ህይወት የተገለባበጠችባቸውን ህይወት የሚመልስልኝ ላችሁ አባት እድሜ ይስጠው አሁንም ቢሆን ለብዙሃን አባት እድሜ ይስጥ ለነቢይ ደረስ የድሃዎች አባት ነውና እድሜ ይስጠው ለችግርተኛ አባት ነውና እድሜ ይስጠው የመንፈስ ቅዱስ አባት ነውና እድሜ ይስጠው በጌታ በኢየሱስ ስም እኔ ይህን ነው የምለው በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ
ተነስቷል።